ሰላም ጤና ይስጥልን የተከበራችሁ የፈታ ዴይሊ ቤተሰቦች እንዴት አመሻችሁ? የሰዓቱን መረጃ ይዘን ተገኝተናል። እንደተለመደው አንኳር ጉዳዮችን በቅድሚያ በማስተዋወቅ ወደ ዝርዝሩ እናልፋለን። ግብጽ ከዚህ ቀደም C-130 በተባለ ግዙፍ የጭነት አውሮፕላን ወደ ሶማሊያ ካስገባቸው የጦር መሳሪያ በተጨማሪ በትላንትናው ዕለትም በጦር መርከቡ አማካኝነት ከባድ መሳሪያዎችን ወደ ሶማሊያ የማስገባቱ ጉዳይ በሰፊው እያነጋገረ ነው። እኛም በጥንቅራችን አካተነዋል። የኢትዮጵያ አምባሳደር ለጥቂት ከፈንጅ ጥቃት አደጋ አምልጠዋል። ከእሳቸው ጋር ከነበሩ ሰዎች መካከል የተገደለና የቆሰሉም አሉ። መረጃውን ይዘነዋል። የትግራይ ክልል የጸጥታ አካላት በጊዜያዊ አስተዳደሩ እየተመሩ ይሰራሉ ሲል በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ካቢኔ ባወጣው መግለጫ አስታወቀ። የጊዜያዊ አስተዳደሩ በመግለጫው የጸጥታ አካሉ በማናቸውም የክልሉ ፖለቲካ ፓርቲዎች መካከል በሚፈጠር የትኛውም አጀንዳ ገለልተኛ አቋም ይዘው እንደሚሰሩ ልናረጋግጥ እንወዳለን ማለቱን ከመግለጫው እናሰማለን። ኦሮሚያ ክልል ውስጥ ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ ነገሮችን መከወን አለመቻል፣ መታገት፣ ከዛም ማለፍ ሲል መገደል የተለመደ ሆኗል ሲል ኦፌኮ መንግስትን ከሷል። መረጃው ዝርዝር አለው። የመንግስታቱ ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን ኢትዮጵያ መጠየቋን እንመለከታለን። በካናዳ ሁለት ኢትዮጵያውያን በእሳት ተቃጥሎ በአሰቃቂ ሁኔታ ህይወታቸው ካለፈ በኋላ የኢትዮጵያውያንና ኤርትራውያን ማህበረሰብ ከባድ ድንጋጤ ውስጥ ወድቀዋል ሲል ሲቢኤስ በዛሬው ዕለት ሰፊ ዘገባ አስነብቧል። ጥንዶቹ በእሳት ተቃጥሎ በአሰቃቂ ሁኔታ ህይወታቸው ማለፉ ተሰምቷል። ዝርዝር መረጃውን ከጥንቅራችን ይሰማሉ። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። የግብጽ ጦር መርከብ በሶማሊያ። ግብጽ ከባድ መሳሪያዎችን ሶማሊያ አስገባች። ከህዳሴው ድርድር መክሸፍ ጋር በተያያዘ ከኢትዮጵያ ጋር ፖለቲካዊ ጥረት ውስጥ የገባችው ግብጽ በሶማሊያ በጦር መርከቡ አማካኝነት የጦር መሳሪያ አራግፋለች። ሙሉ የመርከብ ጭነት የጦር መሳሪያ ነው። የግብጽ መንግስት እስከ ዛሬ ድረስ በግዙፍ ወታደራዊ ጭነት አውሮፕላኖች አማካኝነት ሞቃዲሾ ሲያራግፍ የነበረውን የጦር መሳሪያ መጠን ከፍ በማድረግ ነው በአሁኑ ሰዓት በርካታ የጦር መሳሪያዎችን በመርከብ ወደ ሶማሊያ እያስገባ ያለው። እስካሁን ባለው ሁኔታ ይህ ነው ተብሎ መጠኑ ያልታወቀና የጦር መሳሪያውም አይነት ጭምር ያልተለየ ጦር መሳሪያን በሶማሊያ ምድር ያራገፈችው ግብጽ በመርከብ የተጫነ የጦር መሳሪያ ሞቃዲሾ ወደብ ደርሶ ከመራገፉ በፊት በወደቡ ላይ መደበኛ አገልግሎት ሲሰጡ የነበሩ ሲቪል ሰራተኞች ስራቸውን እንዲያቆሙ ተደርጓል። የወደቡ መደበኛ የትራፊክ አገልግሎትም ጭምር የጦር መሳሪያው በሚራገፍበት ወቅት እንዲስተጓጎል የተደረገ መሆኑን ከስፍራው የወጡት መረጃዎች አመልክተዋል። ከዚያም ከአካባቢው ወደቡ መደበኛ ሰራተኞችም ሆኑ ሌሎች ሰዎች ከወደቡ እንዲርቁ ከተደረጉ በኋላ ወደቡን ሙሉ በሙሉ የሶማሊያ ፖሊሶችና ወታደሮች እንዲቆጣጠሩት ተደርጎ የመርከቡ የጦር መሳሪያ ጭነት ወደቡ ላይ እንዲራገፍ የተደረገ መሆኑ ታውቋል። ከዚያም በኋላ የተራገፈው ጦር መሳሪያ በተሽከርካሪዎች ተጭኖና በሶማሊያ ወታደሮች ታጅቦ ምሽቱን በሞቃዲሾ ጎዳናዎች ሲያልፍ አንዳንድ የመዲናዋ ነዋሪዎች በሞባይሎቻቸው በመቅረጽ በማህበራዊ ሚዲያዎች ያሰራጩበት ሁኔታ ታይቷል። ግብጾችም ሆነ የሶማሊያ መንግስት ጥብቅ ሚስጥር በሚል የጦር መሳሪያ የመርከብ ጭነት ከካይሮ ሞቃዲሾ መግባቱን በተመለከተ ማንም ሰው እንዳያውቅ በሚል ጥረት ቢያደርጉም አልተሳካም። ጊዜው የመረጃ በመሆኑና እያንዳንዱ ሰው የያዘው የእጅ ስልክ መረጃን ቀርጾ በተለያዩ ማህበራዊ ትስስር ገጾች ላይ ለማሰራጨት የሚያስችል በመሆኑ የግብጾችና በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት የጥብቅ ሚስጥር የጦር መሳሪያን የመቀባበል እንቅስቃሴ በተመለከተ እንደታሰበው ሙሉ በሙሉ ሚስጥር መሆን ሳይችል ቀርቷል። መረጃውን ከማህበራዊ ሚዲያዎች ያገኘው ቢቢሲ የሶማሊኛው ክፍል ሁኔታውን አጣርቶ መረጃውን ለማሰራጨት ጥረት ያደረገ መሆኑን አመልክቷል። በዚህም አንድ ስም የጠቀሰ ያሉ የሶማሊያ ከፍተኛ ባለስልጣን ግብጽ በመርከብ ወደ ሶማሊያ ከፍ ያለ መጠን ያለው የጦር መሳሪያ ያስገባች መሆኑን አመልክተዋል። በቀጣይም ተጨማሪ የጦር መሳሪያ የሚራገፍ መሆኑንም አክለዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ አክሎ የተናገሩ መሆኑን ይኸው የቢቢሲ ዘገባ አክሏል። በተመሳሳይ መልኩ የኬንያው ዘኢስት አፍሪካንም ከዚሁ የግብጽ በሶማሊያ ምድር የመርከብ ጭነት የጦር መሳሪያ ማራገፍ በተመለከተ የራሱን ዘገባ የሰራበት ሁኔታ ታይቷል። ዘኢስት አፍሪካን በዚሁ ዘገባ የጦር መሳሪያው ተጓጉዞ ሶማሊያ ሞቃዲሾ የደረሰው በንግድ መርከብ ሳይሆን በግብጽ የጦር መርከብ አማካኝነት መሆኑን አመልክቷል። የጦር መሳሪያ የተራገፈውን በትላንትና ዕለት መሆኑንም ነው ዘኢስት አፍሪካን ያከለው። እነዚሁ በመርከብ ተጭኖ ሞቃዲሾ ወደብ ላይ እንደደረሱ የተነገረላቸው የጦር መሳሪያዎች ጭነታቸው በቀን ከተራገፈ በኋላ ጨለማን ተገን አድርገው የየብስ ጉዞ ያደረጉ መሆኑን ጉዳዩን በቅርበት በመከታተል በፎቶግራፎችና ተንቀሳቃሽ ምስሎች ሳይቀር መረጃዎችን ያሰራጩ ሰዎች እየገለጹም ይገኛሉ። እስካሁን ባለው ሁኔታ የኢትዮጵያ መንግስት በዚህ ዙሪያ ያለው ነገር የለም። የሶማሊላንድ መንግስት ግን ይህ በግብጽ በኩል ወደ ሶማሊያ እየገባ ያለው የጦር መሳሪያ ጉዳይ በእጅጉ እያሳሰበው የመጣ መሆኑን በዛሬው ዕለት በውጭ ጉዳይና ዓለም አቀፍ ትብብር መስሪያ ቤቱ በኩል በወጣው መግለጫ አስታውቋል። አሜሪካ ወደ ሶማሊያ በገፍ እየገባ ያለው የጦር መሳሪያ በመጨረሻ ለአልሸባብ ሲሳይ ሊሆኑ ይችላሉ በሚል ከፍተኛ ስጋት ያላት መሆኑን በተደጋጋሚ ስትገልጽ ቆይታለች። አሜሪካ አልሸባብን ከአደገኛ ዓለም አቀፍ አሸባሪዎች ውስጥ በመመደብም ከየመን ሁቲ አማጽያንና ሌሎች በመካከለኛው ምስራቅ ከሚንቀሳቀሱ ሌሎች ጸረ ምዕራባውያን ኃይሎች ጋር አጋርነት ሊፈጥር ይችላል በሚል ጥብቅ የሆነ ክትትልም እያደረገች ትገኛለች።
የሐሰን ሼክ መሐመድ መንግስት ደካማ በመሆኑና በበርካታ የአፍሪካ ህብረት የሰላም አስከባሪዎች ድጋፍ ጭምር የቆመ በመሆኑ ወደ ሶማሊያ የሚገባ የጦር መሳሪያ አልሸባብ እጅ ሊገባ ይችላል የሚለው ስጋቱ ያላት አሜሪካ እስካሁን ባለው ሁኔታ ግብጽ ከአውሮፕላን እስከ መርከብ ጭነት በደረሰ መልኩ ከፍተኛ መጠን ያለውን ጦር መሳሪያ ሶማሊያ ምድር ስታራግፍ ድምጿን ያሰማችበት ሁኔታ አልታየም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከሰሞኑ ካይሮ የነበሩ ሲሆን በቆይታቸው ማጠቃለያ ከግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ጋር የጋራ ጋዜጣዊ መግለጫ ሲሰጡ የሶማሊያንና አጠቃላይ ወቅቱን የአፍሪካ ቀንድ ፖለቲካዊና ወታደራዊ ውጥረት በተመለከተ የሰጡት ማብራሪያ ያለውን ከባቢያዊ ውጥረት በሚያሳይ ደረጃ ሆኖ አልታየም። የብሊንከን ማብራሪያ ከዚያ ይልቅ በዋነኝነት በእስራኤልና መካከለኛው ምስራቅ ቀጠናዊ ቀውስ ላይ ያነጣጠረ ሆኖ ነው የታየው። ከአልሸባብ ጋር በተያያዘ በሶማሊያ ላይ ለሶስት አስርት ዓመታት የጦር መሳሪያ ማዕቀብ ተጥሎባት የቆየች ሀገር ናት። ሀገሪቱ የጦር መሳሪያ ማዕቀብ የተጣለባት የዛሬ 32 ዓመት ማለትም እንደ አውሮፓውያን አቆጣጠር በ1992 ነበር። ከዚያም ይህ የጦር መሳሪያ ማዕቀብ እስከ ባለፈው ዓመት ህዳር 2023 ከቆየ በኋላ ነበር በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ እንዲነሳ የተደረገው። ከዚያ በፊት በነበሩ 32 ዓመታት የሶማሊያ የጦር መሳሪያ ማዕቀብ ዓመታት የትኛውም አካል ወደ ሶማሊያ ምድር የጦር መሳሪያን ቢያስገባ ዓለም አቀፍ ቅጣቶች ይጠብቁት ነበር። ግብጽ አሁን በኢትዮ ሶማሊያ የተፈጠረውን የፖለቲካ ውጥረት ብቻ ሳይሆን በሶማሊያ ላይ ተጥሎ የነበረውን የጦር መሳሪያ ማዕቀብ መነሳት እንደ መልካም አጋጣሚ በመጠቀም ነው። መጠኑና አይነቱም ያልታወቀ ነገር ግን ከፍተኛ ነው ሊባል የሚችልን የጦር መሳሪያ ወደ ሶማሊያ ምድር በገፍ እያስገባች ያለችው። በተንቀሳቃሽ ምስሎች የሚታዩት ከሰሞኑ በመርከብ ተጭኖ ሶማሊያ ምድር የገቡት የግብጽ ጦር መሳሪያዎች ወታደራዊ ተሽከርካሪዎችን ሳይቀር አካቶ የያዙ ሆኖ ታይተዋል። ግብጽ ከዚህ ቀደም C-130 በሚባል ግዙፍ የጭነት አውሮፕላን በበርካታ የጦር ምልልስ የጦር መሳሪያዎችን ወደ ሶማሊያ ስታስገባ ቀጣይ ጦር መሳሪያ ጭነቶችም በመርከብ እንደሚሆን በዚያን ወቅት ሲወጡ የነበሩት መረጃዎች ሲያመለክቱም ነበር። በእርግጥም እንደተባለው ግብጽ ከባድ መሳሪያዎች ተብሎ ሊጠሩ የሚችሉ ቁጥራቸው ያልታወቁ የጦር መሳሪያዎችን ባለፉት ሁለት ቀናት በመርከብ ጭና ሶማሊያ ምድር ያስገባች መሆኑን ከሞቃዲሾ እየወጡት ያሉት መረጃዎች እያመላከቱ ነው። በቀጣይ መረጃ የኢትዮጵያ አምባሳደር ለጥቂት ከሞት ተረፉ። የኢትዮጵያ አምባሳደር ለጥቂት ከሞት ተረፉ። ከሞት የተረፉት በፓኪስታን የኢትዮጵያ አምባሳደር ናቸው። የሮይተርስና ቢቢሲ ዘገባዎች እንዳመለከቱት ከሆነ የኢትዮጵያን አምባሳደር ጨምሮ ሌሎች በሀገሪቱ ያሉት ዲፕሎማቶች በዚያው በፓኪስታን ሰሜን ምዕራብ አቅጣጫ ያለንና ስዋት ቫሊ ተብሎ የሚጠራውን አንድ የቱሪስት መስህብ ለመጎብኘት በጉዞ ላይ ያሉ ነበር መንገድ ላይ በተጠመደ ፈንጅ በሌሎች ላይ እስከ ሞትና የመቁሰል አደጋ ድረስ የደረሰን አደጋ ያስከተለው። ከዚሁ ያልተጠበቀ ጥቃት ዲፕሎማቶች የተረፉ ሲሆን፣ በአንጻሩ ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ግን መንገድ ዳር በተቀበረው ፈንጅ የጥቃቱ ሰለባ መሆኑን የሮይተርስ ዘገባ አመልክቷል። ከዚሁ ጋር በተያያዘም የኢትዮጵያ ውጭ ጉዳይ ሚኒስቴርም ጭምር ይህንኑ የፈንጅ ጥቃት በማውገዝ በማህበራዊ ድረገጹ አጋርቷል። በዚሁ ጥቃትም አንድ የፖሊስ አባል ሲገደል፣ አራት የፖሊስ አባላት ደግሞ የመቁሰል አደጋ የደረሰባቸው መሆኑን ሮይተርስ በዚሁ ዘገባው አክሏል። እስካሁን ድረስም ለጥቃቱ ኃላፊነት የወሰደ አካል አለመኖሩም ታውቋል። በቀጣይ መረጃ ጌታቸው ረዳ የጸጥታ ኃይሉ በእጄ ነው፣ የትግራይ ክልል ጊዜያዊ አስተዳደር የክልሉ የጸጥታ አካላት በስሬ ሆነው እየተመሩ ይሰራሉ ሲል አስታወቀ። የትግራይ ክልል የጸጥታ አካላት በጊዜያዊ አስተዳደሩ እየተመሩ ይሰራሉ ሲል በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ካቢኔ በወጣው መግለጫ አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ካቢኔ መስከረም 11 ቀን 2017 ዓ.ም አካሄድኩት ባለው መደበኛ ስብሰባ በክልሉ ወቅታዊ ሁኔታ በመምከር ያሳለፋቸውን ውሳኔዎች ይፋ አድርጓል። ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል መሆናቸውን ጠቁሟል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዝዳንትና በካቢኔው እየተመሩ በሕግና በስርዓት ተልዕኮ እየተሰጣቸው ይፈጽማሉ ሲል አስታውቋል። የጊዜያዊ አስተዳደሩ በመግለጫው የጸጥታ አካሉ በማናቸውም የክልሉ ፖለቲካ ፓርቲዎች መካከል በሚፈጠር የትኛውም አጀንዳ ገለልተኛ አቋም ይዘው እንደሚሰሩ ልናረጋግጥ እንወዳለን ብሏል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩ ተዋናዮች እንዲሁም ማስተላለፋቸውን በሳተ መልኩ የቀረበ መሆኑን ህዝቡ በግልጽ ሊያውቅ ይገባል ብሏል። ችግሩ በህወሓት የከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ገልጿል። የዚህ ችግር መዘዝ በመንግስት መዋቅር ላይ አሉታዊ ተጽዕኖ እያሳደረ ቢሆንም እንደ ጊዜያዊ አስተዳደርና እንደ መንግስት እንዲሁም እንደ መንግስት በሚያካሄዳቸው ስራዎችም ጋር በተያያዘ ሁኔታው የማይመለከተው መሆኑ ሊታወቅልኝ ይገባል ብሏል። ጊዜያዊ አስተዳደሩ የሁሉም የክልሉ ህዝብ መንግስት ነው ሲል ገልጿል። የጊዜያዊ አስተዳደሩ ስራዎቹና እንቅስቃሴዎቹን ለማሳለጥ ይረዳው ዘንድ በተለያዩ እርከኖች የሚካሄደውን የኃላፊነት ምደባ እንደሚቀጥልበትም አስታውቋል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይ በህጋዊ መንገድ መልክ ለማስያዝ እሰራለሁ ሲል ገልጿል። በተጨማሪም የጊዜያዊ አስተዳደሩ ካቢኔ የማሳልፋቸውን ማናቸውንም ውሳኔዎችን ለመሻርም ሆነ የመንግስትን መዋቅር ለማወክ የሚደረግ ሙከራ ተቀባይነት የለውም ብሏል። ህወሓት በደብረ ጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ በሚመሩት ሁለት ቡድን ተከፍሎ እየታመሰ እንደሚገኝ ከቅርብ ጊዜያት ወዲህ እየወጡ ያሉት መረጃዎች ያሳያሉ። ሁለቱም ቡድኖች በተለያዩ ጊዜያት በየፊናቸው ባወጧቸው መግለጫዎች አንዱ አንዱን በመክሰስ ይወነጅላሉ።
በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ አመራሮች መስከረም 8 ቀን 2017 ዓ.ም ባወጡት መግለጫ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማካሄድ ማቀዱን በግልጽ እያስታወቀ ይገኛል ሲል መኮንኑን የተመለከተ ዘገባ ማቅረባችን ይታወሳል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት መስከረም 5 ቀን 2017 ዓ.ም አካሄድኩት ባለው የማዕከላዊ ኮሚቴ ስብሰባ ምክትል ሊቀመንበሩ የነበሩትን አቶ ጌታቸው ረዳን ጨምሮ 16 ነባር አባላቱንና ከፍተኛ አመራሮቹን ማገዱን ማስታወቁን መዘገባችን ይታወሳል። 16ቱ ከፍተኛ አመራሮቹ ህወሓትን ወክለው ምንም አይነት የፖለቲካዊ ውሳኔ መፈጸም አይችሉም ማለቱም እዚህ ይታወሳል። ወደ ቀጣይ መረጃ አለፍን። የኦሮሚያ ውጊያ ትኩረት ተነፍጎታል። ኦፌኮ በኦሮሚያ ክልል ያለው ግጭት ትኩረት ተነፍጎታል ሲል የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ገልጿል። ኦሮሚያ ክልል ውስጥ ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ ነገሮችን መከወን አለመቻል፣ መታገት፣ ከዛ ማለፍ ሲል መገደል የተለመደ ሆኗል ሲልም ነው ፓርቲ የገለጸው። ንጹሐን ዜጎች እየተገደሉ፣ ቤቶች በየዕለቱ እየተቃጠሉና እንስሳት እየተዘረፉ ያለበት ሁኔታ ቢኖርም ይህንን መንግስት ትኩረት ሊሰጠው አልቻለም ሲሉ የፓርቲው ተቀዳሚ ምክትል ሊቀመንበር አቶ ሙላት ገመቹ ለአሃዱ ተናግረዋል። በክልል ውስጥ ሰላም ለማምጣት ለምን አትሰሩም ተብለን እንወቀሳለን ያሉት የፓርቲው ተቀዳሚ ምክትል ሊቀመንበር ከቦታ ቦታ መንቀሳቀስ በማይቻልበት ሁኔታ፣ በጠላትነት በተፈረጅንበት፣ እንዲሁም ታች ወረዳ ድረስ ፖለቲካዊ እንቅስቃሴ መደረግ በማይቻልበት ሁኔታ ላይ መሆናችን መዘንጋት የለበትም ብለዋል። ገዢው ፓርቲና መንግስት ለኢትዮጵያ የሚገልጹትና ነባራዊ ሀቁ ፈጽሞ የተለያየ እንደሆነ የገለጹት አቶ ሙላት ይህ እውነታ የካደ ነው ብለዋል። ኦሮሚያ ክልል ከዛሬ 6 ዓመት ጀምሮ ከሚዲያ እይታ ውጭ ሆኗል። ክልሉ ላይ የሚፈጠረው ችግር ተመልካች ካጣም ቆይቷል ሲሉ ቅሬታቸውን አሰምተዋል። እነዚህን ሁሉ ችግሮች የማቆም ወሳኝ ሚና መወጣት ያለበት መንግስት መሆኑ የተገለጸም ሲሆን ነፍጥ አንስተው እየታገሉ ያሉትን አካላት በንጹህ ልብ ቀርቦ ማነጋገር አለበት ብለዋል። መንግስት ግጭቶችና ጦርነትን ለማስቆም ቁርጠኛ መሆን አለበት የሚሉት ደግሞ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ድንቃ አንዳንድ ጉዳዮች በእርግጥ ውስብስብ በመሆናቸው ነገሮችን በቶሎ ለመፍታት አስቸጋሪ መሆኑንም ጨምረው ተናግረዋል። የመገንጠል ጥያቄ የሚያነሱ መኖራቸው መዘንጋት የለበትም የሚሉ ሰብሳቢው መንግስት ቁርጠኛ በመሆኑ የውስጥ ችግሮችን መፍታት ይኖርበታል ብለዋል። በቀጣይ መረጃ የመንግስታቱ ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን ኢትዮጵያ ጠየቀች። በኒውዮርክ እየተካሄደ በሚገኝ የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ በመሳተፍ ላይ የሚገኙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባሰሙት ንግግር የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን ጠይቀዋል። አምባሳደር ታዬ ከአልጄሪያና ከደቡብ ሱዳን አቻዎቻቸው ጋርም በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መምከራቸው ታውቋል። አምባሳደር ታዬ ምክር ቤቱን ለማሻሻል የሚደረገው እንቅስቃሴ አፍሪካን የውክልና አድማስ ከሁሉም መመዘኛዎች አንጻር ታሳቢ ሊያደርግ እንደሚገባው መጠየቃቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። ሚኒስትሩ አገራት ድህነትን ለማጥፋት የሚያደርጉት ጥረት በራሳቸው የፖሊሲ ማዕቀፍ ምርጫ አግባብ የተጠናከረ ድጋፍ እንዲደረግላቸውና ለጉዳዩ ቀዳሚ ትኩረትና የፖለቲካ ቁርጠኝነት እንዲኖር ጠይቀዋል። ኢትዮጵያ በጉባኤው የጸደቁት ሰነዶች ፓክት ፎር ዘ ፊውቸር፣ ዲክላሬሽን ኦን ፊውቸር ጄኔሬሽንስ፣ ግሎባል ዲጂታል ኮምፓክት የድርድር ሂደት ላይ ተሳትፎ ስታደርግ ቆይታለች። የሰነዱ መጽደቅ በዓለም አቀፍ ደረጃ ከፍተኛ ድህነት፣ ረሃብ፣ የአየር ንብረት ቀውስ፣ አደገኛ ግጭቶች፣ ወረርሽኞችና ከአዳዲስ ቴክኖሎጂዎች ጋር ተያይዞ የሚመጡ አደጋዎች እያደጉ በሚገኙበት ወቅት የጋራ ምላሽና መፍትሄ ለመስጠት እድል እንደሚፈጥር ታምኖበታል። የዋና ጸሐፊው አንቶኒዮ ጉተሬዝ ኢኒሽቲቭ የሆነውና ከ140 በላይ አገር መሪዎች የሚሳተፉበት የመጪው ጊዜ ጉባኤ ተከፍቷል። በሌላ ዜና በኒውዮርክ እየተካሄደ ባለው የተባበሩት መንግስታት 79ኛው ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአልጄሪያና ከደቡብ ሱዳን የውጭ ጉዳይ ሚኒስትሮች ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መምከራቸው ተገልጿል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአልጄሪያቻቸው አህመድ አታፍ ጋር ባካሄዱት ውይይት ኢትዮጵያና አልጄሪያ ረጅም ጊዜ የቆየ ጠንካራ ታሪካዊ ግንኙነት ያላቸው ሀገራት መሆናቸውን በመጥቀስ ሁለቱ ሀገራት በተለይ በአፍሪካ አህጉር በሚታዩ የሰላምና ጸጥታ ጉዳዮች ይበልጥ ተቀናጅተው ሊንቀሳቀሱ እንደሚገባ መግለጻቸውን የሚኒስቴሩ መግለጫ ያሳያል። ሚኒስትሮቹ በቅርቡ ለሚካሄደው 5ኛው ኢትዮ አልጄሪያ የጋራ ኮሚሽን ስብሰባ ቅድመ ዝግጅት ያለበት ደረጃ ላይም ሀሳብ መለዋወጣቸው ጠቁሟል። የውጭ ጉዳይ ሚኒስትር አምባሳደር ታዬ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ከተከበሩ ራምዳን መሐመድ አብዱላህ ጋር በነበራቸው ውይይት ሁለቱ ሀገራት በናይል ተፋሰስ ፍትሐዊና እኩል ተጠቃሚነት ላይ ባላቸው ወጥ አቋም ዙሪያ ሀሳብ መለዋወጣቸውን የሚኒስቴሩ መረጃ ያሳያል። አምባሳደር ታዬ ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን በፓርላማ ማጽደቋን በማውሳት ራምዳን መሐመድ አብዱላህን እንኳን ደስ ያሉት ብለዋቸዋል ያለው መረጃው የደቡብ ሱዳን ፓርላማ ስምምነቱን በማጽደቁ የአገሪቱ ሕዝብ በናይል ተፋሰስ በፍትሐዊነትና እኩል ተጠቃሚነት ላይ ያለውን መብት ያስከበረ መሆኑን አምባሳደር ታዬ መግለጻቸውን አስታውቋል። በውይይቱ ሁለቱ የውጭ ጉዳይ ሚኒስትሮች ለናይል ተፋሰስ የትብብር ማዕቀፍ ሙሉ ትግበራ በጋራ ለመንቀሳቀስ መስማማታቸውንም ጠቁሟል።
በመጨረሻው ርዕሳችን በካናዳ አሰቃቂው ኢትዮጵያውያን ጥንዶች እልፈት። በካናዳ ሁለት ኢትዮጵያውያን በእሳት ተቃጥሎ በአሰቃቂ ሁኔታ ሕይወታቸው ካለፈ በኋላ ኢትዮጵያውያንና ኤርትራውያን ማህበረሰብ ከባድ ድንጋጤ ውስጥ መውደቁ ተሰምቷል። በካናዳ ዊኒፔግ ኢትዮጵያውያን ጥንዶች በእሳት ተቃጥሎ ሕይወታቸው ማለፉን የዘገበው ሲቢኤስ በዚሁ አስደንጋጭ ክስተት የኢትዮጵያና ኤርትራውያን ስደተኞች ማህበረሰብ አባላት ከባድ ሀዘን ላይ መሆናቸውን አመልክቷል። የዊኒፔግ የኢትዮጵያ ማህበር የፌስቡክ ገጽ ባጋራ ያዘ መግለጫ በክስተቱ እጅግ ማዘኑን አመልክቷል። ጥንዶቹ እሳቱ ሲነሳ ከቤታቸው ደጃፍ ላይ እንደነበሩ ያወሳው ዘገባው ጥንዶቹ ሕይወታቸው ያለፈበት ክስተት አሁንም በማጣራት ላይ መሆኑን አብራርቷል። የእሳት አደጋው በተከሰተበት ቅጽበት የእሳት አደጋ ሰራተኞች በአትላንቲክ ጎዳና በሚገኝ ባለሶስት ፎቅ ህንፃ ላይ ተጠርተው ገዳ ወዲሶ የተባለ 49 ዓመት ጎልማሳና ዘነቡ ጉላ የተባለች የ38 ዓመት ግለሰብ በእሳት ቃጠሎ ሕይወታቸው አልፎ ማግኘታቸውን ዘገባው ገልጿል። ባለትዳሮቹ ወደ ሆስፒታል ቢወሰዱም ሕይወታቸውን ማትረፍ እንዳልተቻለ ፖሊስ አመልክቷል። የዊኒፔግ ፖሊስ ከክስተቱ ጋር በተያያዘ የ28 ዓመት ወጣት ላይ በግድያ ንብረት በማቃጠል ወንጀል ክስ መመስረቱን ዘገባው ገልጿል። በኢትዮጵያና በኤርትራ ማህበረሰቦች ውስጥ ያለ እያንዳንዱ ሰው በክስተቱ ክፉኛ ማዘኑን የገለጸው ዘገባው በጥንዶቹ እልፈት ፍትህ መጠየቁን አንስቷል። የጥንዶቹ መኖሪያ አፓርትመንት ከኮቨናንት ኢንተርናሽናል ቤተ ክርስቲያን በላይ ከሚገኙት አምስት መኖሪያዎች አንዱ እንደነበር ፓስተር ዮሐንስ እንግዳ ለቢቢሲ ተናግረዋል። መኖሪያ ህንፃውም የቤተ ክርስቲያኗ ንብረት እንደነበር ፓስተሩ ገልጸዋል። ጥንዶቹ ከኢትዮጵያ ከመጡ በኋላ ከስድስት እስከ ሰባት ወራት ለሚገመት ጊዜ በከተማው መኖራቸው ተገልጿል። ሌሎች የቤተሰባቸው አባላትም በዩኒፔግ እንደሚኖሩ ፓስተሩ አክለው ገልጸዋል። በቤተ ክርስቲያኑ ላይ ከኢትዮጵያና ኤርትራ ማህበረሰቦች የተውጣጡ ክርስቲያኖች ለአምልኮ እንደሚመጡ የገለጹት ፓስተር ዮሐንስ በጥንዶቹ እልፈት ምዕመናኑ ማዘናቸውን አብራርተዋል። የተሻለ ሕይወት ፍለጋ ወደ ካናዳ የመጡት ኢትዮጵያውያን ጥንዶች በአሰቃቂ ሁኔታ ሕይወታቸውን በማጣታቸው በርካቶች ማዘናቸውን ዘገባው አመልክቷል። ፓስተር ዮሐንስ እንግዳ ከክስተቱ ጋር በተያያዘ አንድ ተጠርጣሪ በቁጥጥር ስር መዋሉ የተወሰነ እፎይታን ያመጣል፣ ነገር ግን ጉዳዩ ለምን እንደተፈጠረ አሁንም ጥያቄዎች አሉ። ይህም ወደፊት መልስ የሚሻ ነው ብለዋል። እስከዚያው ግን ትኩረታችን በአስቸጋሪ ጊዜ ውስጥ እርስ በርስ መረዳዳት ይሆናል ሲሉ አመልክተዋል። የተጎጂ ቤተሰቦችን ማገዝ እንደሚገባም መልእክታቸውን አስተላልፈዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።